የኢትዮጵያ ቴሌቪዥን ነው። ሐምሌ 10 2016 ዓ.ም ምረት ተናስልኝ እንደምናመሻችሁ የኢትዮጵያ ቴሌቪዥን ነው። ኢቲቪ 57 ጀምሯል። ከዜናዎቹ ጋር አንተነ ደግፌ ነኝ። አበይት ጉዳዮችን አስቀድም። በቤንሻንጉል፣ በጋምቤላ፣ በሐረሪ ክልልና በድሬዳዋ ከተማ አስተዳደር አጀንዳ የማሰባሰብ ሂደቱ በቀጣይ ሳምንት እንደሚጀመር የሀገራዊ ምክክር ኮሚሽን አስታወቀ። ኢራን በዶናልድ ትራምፕ ግድያ ሙከራ ዙሪያ የቀረበባትን ውንጀላ አጣጣለች የሚሉት ዋና ዋናዎቹ ናቸው። አጫጭር ጉዳዮችን እናስቀድማለን። አብራችሁን ቆዩ። ጠቅላይ ሚኒስትር አብይ አህመድ ለፕሬዚዳንት ፖል ካጋሜ የደስታ መግለጫ መልእክት አስተላለፉ። ጠቅላይ ሚኒስትሩ በሩዋንዳ በተካሄደ ምርጫ ላሸነፉት ፕሬዚዳንት ፖል ካጋሜ ባስተላለፉት የእንኳን ደስ አሉት መልእክት ቀጣዩ የስራ ዘመናቸው የተሳካ እንዲሆንላቸው ተመኝተዋል። ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው ባጋሩት የደስታ መግለጫ የፕሬዚዳንት ካጋሜ ቀጣይ ስራ ዘመን የሩዋንዳ ሰላም የሚጸናበት፣ ልማቷ ይበልጥ የሚዳብርበት እንዲሆን ያላቸው መልካም ምኞት ገልጸዋል። የናይል ተፋሰስ የትብብር ማዕቀፍ ስምምነት በደቡብ ሱዳን መፈረሙ ለኢትዮጵያ ታሪካዊ አጋጣሚ ነው ሲሉ ጠቅላይ ሚኒስትር አብይ አህመድ ገለጹ። ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው ባሰፈሩ ጽሑፍ ይህ ትልቅ የዲፕሎማሲ ስኬት በናይል ተፋሰስ የጋራ መሻታችን ለሆነው ቀጠናዊ ትብብር መሳካት ትልቅ እርምጃ ነው ብለዋል። የስምምነቱ መፈረም የቀጠናው ሀገራት የናይል ተፋሰስ ኮሚሽን በማቋቋም ለህዝቦቻችን የጋራ ጥቅም ለመስራት ያስችለናል ያሉት የአዲስ አበባ ከተማ አስተዳደር 146 ቢሊዮን ብር መሰብሰብ መቻሉን ከንቲባ አዳነች አቤቤ ገለጹ። ከንቲባዋን ያሉት የ2016 ከተማ አስተዳደሩን የበጀት ዓመቱን አፈጻጸም ለአዲስ አበባ ከተማ ምክር ቤት ባቀረቡበት ወቅት ነው። የከተማዋን ሰላምና ጸጥታ ለማረጋገጥ ነዋሪዎችን የሰላም ዘብ ለማድረግ ሰፊ ስራ መከናወኑም አንስተዋል። በሌላ በኩል የትምህርት ጥራትን ለማረጋገጥ የቅበላ አቅም ማሳደግን ጨምሮ ለ800,000 ተማሪዎች የምገባ መርሃ ግብር መከናወኑን በሪፖርታቸው ላይ ጠቅሰዋል። ሙስናና ብልሹ አሰራር ለማቅለል በከተማዋ ሰፋፊ ተግባራትም መከናወኑን አመልክተዋል። በዚህም 280 ሰዎች ላይ ምርመራ በማድረግ 202 ላይ ክስ መመስረቱን ተጠቅሷል። በስራ እድል ፈጠራ ላይ በሰራው ስራ 291,000 ዜጎች ቋሚ ስራ እድል በበጀት ዓመቱ መፍጠር የተቻለበት መሆኑን በስኬት ተነስቷል። በአማራ ክልል የተገኘውን ሰላም ለማጽናት የሰላም ካውንስሉን ጥረት በመደገፍ ለላቀ ልማት መዘጋጀት እንደሚገባ የባህር ዳር ከተማ ተቀዳሚ ምክትል ከንቲባ ጎሹ እንዳለማው ተናገሩ። ሰላም ለሁሉም ሁሉም ለሰላም በሚል መሪ ሀሳብ በቀበሌዎችና ክፍለ ከተሞች ደረጃ ሲካሄድ የቆየ የሰላም ኮንፈረንስ ማጠቃለያ መድረክ በባህር ዳር ተካሂዷል። በመድረኩ ላይ ባህር ዳር ከተማ ተቀዳሚ ምክትል ከንቲባ ጎሹ እንዳለማው በተጠናቀቀው በጀት ዓመት የከተማዋና የአካባቢውን ሰላም ከማስጠበቅ ጎን ለጎን ለልማትና ለመልካም አስተዳደር ስራዎች ልዩ ትኩረት ተሰጥቶ ሰርቷል ብለዋል። በዚህም ከተማዋን ተመራጭና ተወዳዳሪ ለማድረግ የኮሪደር ልማትን ያካተተ የስማርት ሲቲ ፕሮጀክት እየተገበረ መሆኑን ተናግረዋል። የባለፈውን ዓመት ውጤት ለመድገም ተፈታኞች በራሳቸው መተማመን ፈተናቸው ሊሰሩ እንደሚገባ የትግራይ ክልል ጊዜያዊ አስተዳደር ፕሬዚዳንት ጌታቸው ረዳ አሳሰቡ። ሁለተኛ ዙር ሀገር አቀፍ የ12ኛ ክፍል ማጠናቀቂያ ፈተናን ፕሬዚዳንት ጌታቸው ረዳ በመቀሌ ዩኒቨርሲቲ ዋና ካምፓስ በመገኘት አስጀምረዋል። በአንደኛ ዙር የተሰጠው ፈተና በጥሩ መንፈስና ሁኔታ መጠናቀቁን የገለጹት አቶ ጌታቸው ከጥረት ውጭ የሚመጣ ውጤት ትርጉም ስለሌለው ያለፈውን ዓመት ውጤት ለመድገም ተፈታኝ ተማሪዎች በራሳቸው መተማመን ሊሰሩ ይገባል ብለዋል። የትግራይ ክልል ጊዜያዊ አስተዳደር ትምህርት ቢሮ ኃላፊ ዶክተር ኪሮስ ጉዑሽ በበኩላቸውም ተፈታኝ ተማሪዎች የጥረታቸውን ውጤት አግኝተው ወደ ከፍተኛ ትምህርት እንዲሸጋገሩ የፈተናው ሕግና ደንብ አክብረው ፈተናቸው ሊሰሩ ይገባል ብለዋል። የፈተናውን ሂደት ከማስጀመር ጎን ለጎን ፕሬዚዳንት ጌታቸው ረዳም በመቀለ ዩኒቨርሲቲ ዋና ካምፓስ የችግኝ ተከላ ስነስርዓት አካሂደዋል ሲል ሪፖርተራችን
ገብረ እግዚአብሔር ኃይሉ ከመቀለ ዘግቧል። ወጣቶች አንድነታቸው ማጠናከር ለሀገር ሰላምና ልማት በጋራ የመስራት ኃላፊነታቸው በንቃት ሊወጡ እንደሚገባ ተገለጸ። በጋምቤላ ክልል ንቁ ወጣቶች ተሳትፎ ለሀገር ሰላም በሚል መሪ ሀሳብ የወጣቶች ምክክር መድረክ ተካሂዷል። የጋምቤላ ክልል ሴቶችና ማህበራዊ ጉዳዮች ቢሮ ኃላፊ ወይዘሮ ክረምስ ሌሮም የሀገሪቱ ሰላምና ልማት ቀጣይነት እንዲኖር ለማስቻል የወጣቶች የነቃ ተሳትፎ እንደሚያስፈልግ ገልጸዋል። ሀገራዊ ለውጡን ተከትሎም በክልሉም ሆነ በሀገሪቱ የተገኙ ስኬቶችን ለማስቀጠል እንዲሁም ወጣቱን በልማት ንቁ ተሳታፊና ፍትሐዊ ተጠቃሚ ለማድረግ አስቻይ ሁኔታዎች እየተሰራ መሆኑን ወይዘሮ ክረምስ ገልጸዋል። ሪፖርተራችን ሚፍታህ አብዱል ቃድር እንደዘገበው በክልሉ በተያዘው ክረምት ከ130,000 በላይ ወጣቶችና በጎ ፈቃደኞች በተለያዩ ልማት ስራዎች ላይ መሳተፍ እንደሚገኙ የቢሮ ኃላፊዋ ተናግረዋል። በዝርዝር ወደምናቸው ጉዳዮች እናመራለን። አብራችን ቆዩ። የሰው ጸጋው የሥራ ዋጋው ሥራን ያከበሩ በሥራ ከበሩ በጥንካሬ ተግተው በላባቸው ወዝ የሚደምቁበት ሥራ የሰው ልጆች ውበት ለወርቃማ ዜግነት ሥራን ሰርቶ ግብር መክፈል ጀግንነት ጊዜው እጅግ ዘምኗል ጉዳዩ ቅርብ ሆኗል ሥራውን እየከወኑ ጊዜውን ሳያባክኑ በቀላሉ ግብሮን በቴሌብር ይክፈሉ የገቢዎች ሚኒስቴር የአዲስ አበባና የድሬዳዋ ከተማ አስተዳደሮች የኦሮሚያ የአማራ የሲዳማ ሶማሌ ደቡብ ኢትዮጵያ የደቡብ ምዕራብ ኢትዮጵያ የማዕከላዊ ኢትዮጵያና የሐረሪ ክልሎች ግብር በእጅ ስልክዎ በቀላሉ በቴሌብር መክፈል ይችላሉ። ቴሌብር ከ27 ባንኮች ጋር ትስስር ፈጥሯል። ከባንክ አካውንቶ ወደ ቴሌብር ገንዘብ በማስተላለፍ የክፍያ ሂደቱ ቀሏል። የቴሌብር ሱፐር አፕ መተግበሪያን አውርደው ይጠቀሙ ወይም ኮከብ 127 መሰላል ይደውሉ። ቴሌብር ቀላል ፈጣን ምቹና አስተማማኝ ግብር በቴሌብር ኢትዮ ቴሌኮም። ተፈጥሮን ሳያውኩ ተፈጥሮ የሰጠውን ሀብት በልክ ያስቀመጡት የገበታ ለሀገር ፕሮጀክቶች የመፈጸም ብቃት ይታየባቸው ናቸው። ፕሮጀክቶቹ ቀጣይ ለሚታቀዱ ሀገራዊ ፕሮጀክቶች ልምድ የሚገኝባቸው እንደሆኑም ይገለጻል። መቅደላች ደረጃ ተጨማሪ አላት። ኢትዮጵያውያን ወደፊት በጋራ ለሚጽፉት የጋራ ታሪክ ወደፊቱ ላይ ማተኮር እንዳለባቸው ይገለጻል። ኢትዮጵያ ከረጅም ታሪኳ ባሻገር በርካታ እሴቶች፣ ባህሎችና በየአካባቢው ያልተነኩ የተፈጥሮ ሀብቶች አሏት። እስቲ ወደ ነሐሴ 2012 ልመልሳችሁ። ገበታ ለሀገር ኦፊሻሊ ኮሚቴው ስራ መጀመርበት ቀን ዛሬ ይሆናል። ጠቅላይ ሚኒስትር አብይ አህመድ ነሐሴ 2012 የገበታ ለሀገር ውጥንን ይፋ ያደረጉበት ዕለት ሆኖ ተመዘገበ። የገበታ ለሸገር ፕሮጀክቶች ተጠናቀው ሁለተኛው የገበታ ለሀገር ፕሮጀክቶች ምዕራፍ ሲበሰር አስፈሪው የኮቪድ ወቅት ነገሩን እውን ለማድረግ ያስችል ይሆን የሚል ስጋትን ይፈጥር ነበር። የገበታ ለሀገር አላማም ተፈጥሮን ሳያውቁ ተፈጥሮ የሰጠንን በልኩ አበጅቶ ለሀገሬው ሰውም ለውጭ ጎብኝም ማበርከት ነው ሲሉ ጠቅላይ ሚኒስትር አብይ አህመድ ተናግረው ነበር። የገበታ ለሀገር ዋነኛ አላማ የተለያዩ ባድርሻ አካላት ውቀታቸውን ገንዘባቸውንና ጉልበታቸውን አዋጥተው ከአዲስ አበባ ሻገር በክልል ከተሞች ለቱሪስት መስህብ የሚሆን የሥራ ዕድል የሚፈጥር የኑሮ ዘያችን የሚያዘምን የሚያሻሽል አዳዲስ ሥራዎች መስራት ይቻላል። ተፈጥሮን ሳናውክ የተሰጠኑን ተፈጥሯዊ ሀብቶች ሳንረብሽ ቫልዩ አድ በማድረግ ዘመናዊ አካባቢዎችን በመፍጠር ለኛም ለሌሎች ዜጎችም መዳረሻ የሚሆኑ አካባቢዎችን የመፍጠር አላማ ነው በውስጡ ያዘው።
በፕሮጀክቱ ጎንደርና ባህር ዳርን የሚያማክለው ጎርጎራ በምዕራብና በደቡብ ምዕራብ ሸዋ ሁለት ሐይቆች በ10 ኪሎ ሜትር ርቀት የሚገኙበት ወንጪና የኮይሻ አካል ሆነው ሐላላኬላ ውስጣቸው እንዲመረመር በጉያቸው የያዙት የከበረ ሀብት እንዲገለጥ ተመረጡ። በ2012 ዓ.ም ተመረጠ ነሐሴ ወር ይፋ ተደረገ። የተደረገበት ቀን የጀመረው የብዙ የሀገር ልጆች የበረታ ክንድ ሳይዝል ሸብረክ ሳይል በየሙያው ጠንክሮ ለፈጻሚው አበቃው። በገበታ ለሀገር ፕሮጀክት የታየው ፈጻሚነት ወደፊትም እንደ ሀገር ለሚጀመሩ ፕሮጀክቶች ጉልህ ማሳያ ሆኖ ይቀርባል። ሀገር በሚሰራ እጅ እንደሚገነባ ሁሉ በሚያወራው እጅ አልተፈጠረም፣ አይታነጽም፣ አይጸናም፣ አይቆይም። ሀገር ለማጽናት፣ ሀገር ለማቆየት፣ ሀገርን አስውቦ ለትውልድ ለማሸጋገር የሚሰሩ የሚተጉ እጆች ምን ማድረግ እንደሚችሉ ጎርጎራ በነበረኝ መመላለስ ውስጥ ማየት ችያለሁ። ሀገርን ለትውልድ ማነጽ፣ ሀገርን ለትውልድ መገንባት ስንመርጥና ስንፈልግ በጣም ከበድ ከበድ ያሉ ውሳኔዎች መወሰን ይጠይቃል። እነዚያ ውሳኔዎች በወቅቱ ተቀባይነት ላይኖራቸው ይችላል። መስካሪው ታሪክ ፈራጁ ትውልድ ነው የሚሆነው። በገበታ ለሀገር የታየው ፍጥነት ቀጣዩ ተረካቢ ገበታ ለትውልድ ፕሮጀክት ይሆናል። በገበታ ለትውልድ ደግሞ አድማሱን በማስፋት በርካታ የኢትዮጵያ አካባቢዎች ተፈጥሮ የሰጣቸው ሀብቶች ይመረመራሉ። በብርቱ የሀገር ልጆችም ተገልጠው ለዓለም ይበረከታሉ። የቀድሞ የፖርቹጋልና የናይጄሪያ ብሔራዊ ቡድን ተጫዋቾች የሆኑት ናኒ ንኳንኮ ካኑና እንደዚሁም ደግሞ ናኒና ንኳንኮ ካኑ የኢፌድሪ አየር ኃይልን ጎብኝተዋል። በሶስት ቀን የአዲስ አበባ ቆይታቸውም የኢትዮጵያ ሕዝብ እንግዳ አቀባበል እንዳስደስታቸውም ተናግረዋል። የመከላከያ ሚዲያ ስራዎች ዳይሬክቶሬት ዘገባን ዛማኔ ለመንግስት ያቀርበዋል። ሉዊስ ናኒና ንዋንኮ ካኑ ከጦር ኃይሎች ጠቅላይ ኢታማጆር ሹም ፊልድ ማርሻል ብራኑ ጁላ ጋር ከተወያዩ በኋላ ሉዊስ ናኒ የሀገሩን የፖርቹጋል ማሊያ ላይ ለጦር ኃይሎች ጠቅላይ ኢታማጆር ሹም ለፊልድ ማርሻል ብራኑ ጁላ ፊርማውን አኑሮ በስጦታ አበርክቷል። በመቀጠልም ሉዊስ ናኒ በመቻል ስፖርት ክለብ ቦርድ ሰብሳቢ ዶክተር ሰይፉ ጌታውን በተመራ ቡድን የአድዋ ድል መታሰቢያ ሙዚየምና የብሔራዊ ሙዚየምን ጎብኝተዋል። በተመሳሳይም የቀድሞ ዝነኛ የናይጄሪያው እግር ኳስ ተጫዋች ንዋንኮ ካኑና እንዲሁም ሉዊስ ናኒ በኢፌሪ አየር ኃይል ጠቅላይ መምሪያ ባደረጉት ጉብኝት በአዛዡ በኔተላል ጀነራል ይልማ መርዳሳና በሌሎች የአየር ኃይል ጀነራል መኮንኖች አቀባበል ተደርጎላቸዋል። በኢትዮጵያ በነበረው የሶስት ቀን ቆይታ አስደናቂ እንደነበር የገለጸው ሉዊስ ናኒ በእነዚህ ቀናት ስለ ኢትዮጵያውያን እንግዳ ተቀባይነት፣ ታሪክ፣ ባህልና አመጋገብ በተገቢው እንዳውቅ ረድቶኛል ብሏል። It's been amazing. The 3 days I've been here in Addis Ababa. የሶስት ቀኑ የአዲስ አበባ ቆይታዬ በጣም ግሩም ነበር። በቆይታዬም የኢትዮጵያን ባህል እንደዚሁም ምግቦች አይቻለሁ። ዜጎቹ እንግዳ ተቀባይና ሰው አክባሪ መሆናቸውንም ተመልክቻለሁ። ታሪካዊ ቦታዎችንም እንደዚሁ ለማየት ችያለሁ። እዚህ በአየር ኃይልም ያደረግነው ጉብኝት በጣም የተደነቅኩበት ነው። እንዲህ አይነት ተቋም በመጎብኘቴ እድለኛ ነኝ። የጦር ጀቶች እንዲህ በቅርበት በመመልከቴም ደስተኛ ነኝ። ወደ ሀገሬ ስመለስ ኢትዮጵያ ያየሁትን ሁሉ ለልጄ ለቤተሰቦቼና ለሀገሬ ሰዎች መሰክራለሁ። ተመልሼ የምመጣም ይመስለኛል። ኢትዮጵያ ሰው ዘር መገኛ መሆኗን የተናገረው ንዋንኮ ካኑ አየር ኃይልን በመጎብኘቱ ደስተኛ መሆኑና እስካሁን ካያቸው ተቋማትም ሁሉ ትልቁ ሆኖ እንዳገኘው ገልጿል። ይህን የመሰለ ትልቅ ተቋም ሳይ ለእኔ አዲሴ ነው። አየር ኃይሉ የሚያስገርም ነው። በጉብኝታችን ወቅት ከተደረገልን አቀባበል ጀምሮ እስከ መጨረሻው ድረስ ያየሁት አስደንቆኛል። ግቢውም በአረንጓዴ ተክሎች ያሸበረቀም ነው። በቤንሻንጉል ጎምዝ፣ በጋምቤላ፣ በሐረሪ ክልሎችና በድሬዳዋ ከተማ አስተዳደር አጀንዳ የማሰባሰብ ሂደቱም በቀጣይ ሳምንት እንደሚጀመር የሀገራዊ ምክክር ኮሚሽን አስታወቅም። ኮሚሽኑ በአዲስ አበባ ከተከናወነው አጀንዳ የማሰባሰብ ሂደት በርካታ ልምድ ማግኘቱንም ተናግረውም በቀጣይ በክልሎች በሚካሄደው አጀንዳ የማሰባሰብ ሂደትም በአዲስ አበባ የነበሩት ችግሮች እንዳይደገሙ እንደሚሰራ ማስታውቋል። ተስፋዬ ጫኔ ተጨማሪ ያለው። የኢትዮጵያ ሀገራዊ የምክክር ኮሚሽን እስካሁን በቆየባቸው 2 ዓመታት ከ5 ወራት ጊዜ የተለያዩ ስራዎችን በማከናወን ላይ ይገኛል። ኮሚሽኑ በቆይታው ከጀመራቸው አበይት ክንውኖች መካከል ደግሞ የአጀንዳ ማሰባሰብ ሂደት አንዱ ነው። በክልሎች አጀንዳ የማሰባሰብ ስራው በአዲስ አበባ መከናወን የሚታወስ ሲሆን በሚቀጥለው ሳምንት ደግሞ በድሬዳዋ ከተማ አስተዳደርና በሌሎች 3 ክልሎች እንደሚጀመር የኮሚሽኑ ዋና ኮሚሽነር ፕሮፌሰር መስፍን አርአያ ተናግረዋል። በቤኒሻንጉል ጉሙዝ፣ በጋምቤላ፣ በድሬዳዋና ባህር ደግሞ ተመሳሳይ አጀንዳ ስብሰባዎች በአንድ ጊዜ
ሁሉም አብዛኞቹ ኮሚሽነሮቻችንና ኤክስፐርቶቻችን በሚገኙበት ይካሄዳል። በክልሎች አጀንዳ የማሰባሰብ ሂደቱን ቀድሞ ለመጀመር እቅድ እንደነበር የተናገሩት ዋና ኮሚሽነር ፕሮፌሰር መስፍን አርያም በአንዳንድ ምክንያቶች የተወሰነ መዘግየት እንዳለም አስታውቀዋል። በአፋር ክልል ያለው ወቅታዊ የአየር ሁኔታ ከባድ ሙቀት ያለበት በመሆኑ በክልሉ የሚከናወነው አጀንዳ ማሰባሰብ ጥቅምት ወር ላይ እንደሚካሄድም ይፋ ተደርጓል። በአማራ ክልል ያለው ወቅታዊ የጸጥታ ሁኔታ አስቻይ ባለመሆኑ ተጨማሪ ስራዎች መከናወን እንዳለባቸውም ተጠቁሟል። አንዳንድ ክልሎች ለምሳሌ እንደ አፋር አይነቱ እስከ ነሐሴ 30 ወይም እስከ መስከረም መጀመሪያ ድረስ ሙቀቱ በጣም ከፍተኛ ስለሚሆን ሙቀቱ ከተጠናቀቀ በኋላ ወደ ጥቅምት መጀመሪያ ላይ አጀንዳ ስብሰባዎቻችንን እናካሄዳለን ብለን ተስፋ እናደርጋለን። እንግዲህ ቀሪዎች ሁለት ክልሎች ይኖራሉ፣ ትግራይና አማራ ክልል ናቸው። በአማራ ክልል የተባባሪዎች ስልጠና በተወሰነ ደረጃ አካሂደናል። ነገር ግን ያለው ሁኔታ እስኪስተካከል ድረስ ሌሎቹን 10 ክልሎችና አንድ ከተማ መስተዳድር ሰርተን እስክንጨርስ ድረስ እንግዲህ ሁኔታዎች የተሻሉ ይሆናሉ ብለን ተስፋ እናደርጋለን። ኮሚሽኑ በትግራይ ክልል ተደጋጋሚ ጉብኝት በማድረግ ሁኔታዎችን ለመመልከት ስለመቻሉና ስራውን ለመጀመር ከፕሪቶሪያው ሰላም ስምምነት ጋር በተያያዘ ቀሪ ስራዎች እንደተጠናቀቁ አጀንዳ ማሰባሰቡ እንደሚጀመርም ይፋ ተደርጓል። በተለይ ከፕሪቶሪያ ስምምነት ጋር ተያያዙ የእነዚያ ተግባበር ላይ አንዳንድ ስራዎች የተሰሩ እንዳሉና በመሰረተ ሀሳቡ ግን ምሁራንም መንግስትም ሲቪክ ማህበራትም አዎንታዊ መልስ አላቸው። ስለዚህ የተለየ እንቅፋት ተፈጥሮ ሳይሆን እነዚህን ቀደም ሲል እንደተባለው ሁሉን አንድ ላይ ካላካተትን አካታችነታችን ጥያቄ ላይ ስለሚገባ የእነዚህን ሁለንተናዊ ተግባራዊነትን እየጠበቅን እንገኛለን። ያ እንደተጠናቀቀ ያው እንደተነጋገርነው ሁሉ ከእነሱም ጋር ስራውን ሌሎቹ ጋር ያደረግነው ስራ እዚሁም ይቀጥላል። ነፍጣን ግቤ የሚንቀሳቀሱ ታጣቂዎችን በሚመለከትም በምክክሩ እንዲሳተፉ ጥረቱን አጠናክሮ እንደሚቀጥልም ኮሚሽኑ ገልጿል። ከነሱ በኩል ግሪን ላይቱ ወይም ደግሞ ይሁን ታው እስከተገኘ ድረስ በእኛ በኩል ይሄ ፈረንጆች ሴፍ ፓሴጅ የሚሉትን የነሱ ኢሚኒቲ ወይም የነሱ ደህንነት ተጠብቆ በትክክል አጀንዳዎቻቸውን ይዘው መጥተው በሀገራዊ ምክክሩ ላይ እንዲሳተፉ የማስደረግ አቅም አለን። ይሄ ግልጽ እንዲሆን እንፈልጋለን። አቅም አለን። ነገር ግን ከነሱ ይሁንታ ባልመጣበት ሁኔታ ወደ መንግስት ሄደን እነኚህ በእነኚህ ምክንያት ማረሚያ ቤት ወይም እዚህ ቦታ አሉ፣ እነኚህ በእነኚህ ምክንያት እንዲህ ያሉና እንዲህ ይደረግልን ብለን መጠየቅ አንችልም። ነገር ግን በተደጋጋሚ እንደምንለው በአዲስ አበባው ግንኙነታችን ላይ በግልጽ እንደተናገርነው አስቻይ ሁኔታዎች እንዲፈጠሩልን መንግስትንና የሚመለከታቸውን አካላት በሚገባ ፊት ለፊት እየጠየቀን ያለ ነው። በአዲስ አበባ ከተከናወነው አጀንዳ የማሰባሰብ ሂደት በርካታ ልምድ ማግኘቱን የተናገረው ኮሚሽኑ በቀጣይ በክልሎች በሚካሄደው አጀንዳ የማሰባሰብ ሂደት በአዲስ አበባ የነበሩ ችግሮች እንዳይደገሙ ይሰራል ተብሏል። የኢኖቬሽንና ቴክኖሎጂ ሚኒስቴር ከአፍሪካ ልህቀት አካዳሚ ጋር የመግባቢያ ስምምነት ፈራረመ። ኢኖቬሽንና ቴክኖሎጂ ሚኒስትሩ ዶክተር በለጠ ሞላ በኢትዮጵያ የቴክኖሎጂ ፈጠራ ባህል እንዲስፋፋ የተለያዩ ስራዎች እየተሰራ ነው ያሉት ሲሆን በሳይንስ የጎለበተ ኢኮኖሚ ግንባታን እውን ለማድረግ የአመራር አቅምን ለመገንባትም ስምምነቱ አጋዥ መሆኑን ገልጸዋል። ሊደርሽፑ በሳይንስ በቴክኖሎጂ በኢኖቬሽን ኢንፎርምድ የሆነ የበቃ ሊደርሽፕ እስካልፈጠርን ድረስ ታለንቱን አቀናጅቶ ፋይናንሱን አቀናጅቶ መርቶ ውጤት ለማምጣት ፈተና ሆኖ ይቀጥላል። ስለዚህ ብቁ የሆነ በሳይንስ በቴክኖሎጂ በኢኖቬሽን ኢንፎርምድ የሆነ ያወቀ የተሻለ አመራር ውጤታማነት ማረጋገጥ የሚችል አመራር መፍጠር ይቻል ዘንድ ይሄ የአፍሌክስ ተቋም ከኛ ጋር አብሮ ቢሰራ ለአጠቃላይ ላስቀምጥናቸው ግቦች መሳካት ሁነኛ ይሆናል ብለን ስላምን ይህንን ኮሚቴ ያደረግ ነው። የአፍሪካ አመራር ልህቀት አካዳሚ ፕሬዚዳንት ዛዲግ አብርሃ በስምምነቱ ወቅት እንዳሉት የአካዳሚው የአመራር አቅም በማጎልበት የዜጎችን በቴክኖሎጂ ዘርፍ ተጠቃሚነት ለማረጋገጥ የሚያስችል ስምምነት እንደሆነ ተናግረዋል። ኢኖቬሽን ምንነት የሚረዳ የኢኖቬሽን ስራዎችን ሰርቶ የህዝብን ችግር የሚፈታ አመራር በሲቪል ሶሳይቲ፣ በግሉ ዘርፍ፣ በመንግስት ተቋማት ይሄ እንዲፈጠር ማድረግ ለሀገራችን የህልውና ጉዳይ ይመስለኛል። ኤሞ ላይ ምን ካስቀመጥ ነው ነጥብ አንዱና ዋናው ነገር የኢኖቬሽን ሊደርሺፕ ፕሮግራም ነው ማለት ነው። በሁለተኛ ደረጃ ኢኖቬተርስ
ማትጋት ያስፈልጋል ወቅና መስጠት ያስፈልጋል በዛ ምክንያት የአሁን የሚፈራረመው ሁለተኛው ፓርት የኢኖቬሽን ኤክሰለንስ አዋርድ ነው ማለት ነው በሶስተኛ ደረጃ ፍሌክስ ከፍተኛ የሆነ የመሰተር ማስተር እየሰራ ነው ህንጻዎች እየሰራን ነው ጀምረናል በዚህ ውስጥ ሳም ኢንፎርሜሽን ቴክኖሎጂ ኢንፍራስትራክቸር አለ ኢኖቬሽንና ቴክኖሎጂ ሚኒስትር በዚህም ሌሎች ተቋማት ህንጻ ሲሰሩ ይሄ ሚኒስትር መስሪያ ቤትም በቴክኖሎጂ ዝርጋታው ላይ ምን ላይ እንደሚሳተፍ ተናግሮ ነበር ኤምኦኤው ላይ አሁን አለ በመጨረሻ ጆይንት ሪሰርች ነው ማለት እነዚህ አራት ጉዳይ ላይ ለአብሮ ለመስራት ነው ተስማማ ነው የውጭ ዜና ኢራን በዶናልድ ትራምፕ የግድያ ሙከራ ዙሪያ የቀረበባትን ውንጀላ አጣጣለች ሀገሪቱ የቀድሞውን የአሜሪካ ፕሬዝዳንት ለመግደል እቅድ